የነን የታኒው ግልጽ ነው ጋዛን ምን ማድረግ ነው የሚፈልጉት የሚለው ላይ ማለት ነው በትጥቅ እየተደረገ ያለውን ትግል በተመለከተ እሱን የሚወክል ሰው ነው የሀያ ሲንዋር በፍልስጤማያኖች አይነ ከተመለከተ እነ ዳንኤል ሀጋሪ መግለጫ ሲሰጡ ያረጋገጡት ነገር ማን እንደሆነ አላወቁም ነበረ እስራኤሎች አሸባሪ ይሏቸዋል እነሱ ደግሞ የእስራኤል አይዲፍን አሸባሪ ይላሉ የእንግሊዙ ጠቅላይ ሚኒስትር ደግሞ በጣም በሚያስቅ ሁኔታ ለማዘን ብዙም ቦታ የለንም ብለዋል በትጥቅ ትግል ካልሆነ የፍልስጤምን ስቴት ሁድ ጉዳይ ወይም ደግሞ የፍልስጤምን ሀገርነት ጉዳይ ማሳካት የሚቻለው በምን ሊሆን ይችላል በነ ጠቅላይ ሚኒስትር በኒያም በኩል ለተኩስ አቁም የሚሆን ነገር የለም ፍልስጤማውያኖች በዛ ቦታ ላይ በህይወት ከመኖር ሊቆማቸው ስለዚህ ከእነዚህ ሰዎች ጋር እንዴት ነው በሰላም የምንኖረው ነው ጥያቄ መሆን ያለበት የአያ ስኗር መገደል ታጋቾች እንዳይለቀቁ ደግሞ የበለጠ አደጋ ይዞ ይመጣል የፍልስጤምና የእስራኤል ጉዳይ አሁን ለአጭር ጊዜ ቢቋጭ እንጂ በዘለቄታዊነት እንደማይጓጭ እንደማይቋጭ እናቃለ የሀያ ተገደሉ ከዛስ ይህ ጦርነት ይቆማሉ ወይ ጉዳዩ የሀያ ሲኗር አይደለም የፍልስጤም ስቴት ሁድ ጉዳይ ነው ጠና ስልኑ ተመልካቾቻችን የተለያዩ ዓለም አቀፋዊ ጉዳዮችን የሚዳሰው ኤንምሲ ዓለም አቀፍ ተጀምረዋል ዛሬ የምንደወስረው ነፃነት ላቀውና ቢሊያም ካሴ አቡናች ቆይታ የምናደርግ ይሆናል ከኛ ጋር አሁኑ ነጽ እንዴት አለ ምን አለ ሁሉ መልካም አለም ላይ እንግዲህ በጣም በርካታ ጉዳዮች ከሰሞኑ እንደምንለው እኛ በሳምንት ሁለት ፕሮግራም ነው ሁለት ነው ፕሮግራማችን የንብሲ አለም አቀፍ ስለዚህ ከረቡ እስከ ዛሬ ቅዳሜ ድረስ በጣም በርካታ ጉዳዮችን ስናስተውን ነበረ በተለይም የሀማሱ መሪ የሀያት ሲኗር የእሳቸውን ህልፈት የተመለከተ ጉዳይ በስፋት የምንዳስሰው ነው ዛሬ እሳቸው ብዙ ስለተባለ ስለሳቸውና የህልፈት ሁኔታ ምናምን እሱ ላይ ላናተኩር እንችላለን ነገር ግን ከጂኦፖለቲካው አንጻር ጠቅላይ ሚኒስትር ቤንያም ኔታኒ ሀሳብስ ምንድን ነው ሀማስን በዚህ ልክ ጥቃት ማድረስ ከቻሉ ነገ ከነገ ወዲያ ዛሬም ጥቃት ጋዛ ላይ ያለ ና ምንድን ነው ሀሳባቸው የምዕራቡ አለም ፖለቲካስ የሚለው ና በጥቅሉ የመካከለኛው ምስራቅን ጉዳይ መስፋት ከዚህ ከመካከለኛው ምስራ ጉዳይ ውጭ በተወሰነ መልኩ የዘነጋ ነው ማለት የዘነጋ ነው ሳይሆን በዚው በመካከለኛው ምስራ ጉዳይ ትኩረት ያልሰጠ ነው የሩሲያ ና ዩክሬን ጦርነትም እንዳለ ነው እና ትላንትና ነው ከትላንት ወዲ አንድ ዘገባ እያየው ነበረ የዩክሬኑ ፕሬዚዳንት ዘለንስኪ ከዚህ ከአውሮፓ ህብረት መሪዎች ጋር ሆነው የአውሮፓ ህብረት የኔቶ አባል ማል አገራት አሉ እና የቪክቶሪ ፕላን ወይም የአሸናፊነት እቅድ የሚሉት አለ ድሮ ስናውራው ነበር አይ ከሶስት ወር በፊት ና እሱን አቅርበውላቸዋል ካቀረቡ በኋላ እንደው አሁንም ጉዳዩ ለማንሳት የፈለግኩት ለምንድን ነው የሰሜን ጦር ቃል ኪዳን ድርጅት ኔቶ አባል ትሁን ዩክሬን አለበለዛ የኒክሌር ጦር መሳሪያ ይኑራት የሚል ነገር ላይ መጥተዋል እና ያው እንደምታቀ ዩክሬን የኒክሌር ጦር መሳሪያ በሶቪየት ጊዜ ብዙ ነበረ በ1994 እነዛ በሺዎች የሚቆጠሩ የኒክሊየር መሳሪያዎቿ መልሳለህ ለሩሲያ ሰታለች ግን ስቲል ፕላንቶቹ አሉ አደለ የተለያየ አይነት የኒክሊየር ማብለያ ጣቢያዎች አሉ ና ለዘለንስኪ አሁን የአሜሪካ ፕሬዚዳንታዊ ምርጫ መጥቶ እነ ዶናልድ ትራምፕ የሚመረጡ ከሆነ ጦርነቱን እንዴት ለመቀጠል የሚለው ጉዳይ ማሳሳቢ የሆነባቸው ጣቱ ስለሚታወቅ ኒክሊየር ጦር መሳሪያ የሚል ነገርን ዘለንስኪ ያመጡ ነው ይሄኛው ጉዳይ ሌላ ደግሞ ሜቢ ቀጣይም ልንመለከተው እንችላለን የሩሲያ ና የዩክሬንን ፍጥጫ አዲስ የኒክሌር ግድርድር እንበለው ወይም የኒክሌር ፍጥጫ እንበለው አሁን ወደዛ አይነት ነገር ውስጥ የምትሄድ ከሆነ ዩክሬን አስበው ምንድን ነው ሊሆን የሚችለው ዩክሬንም ማለት ሩሲያም የኒክሌር ጦር መሳሪያ ያላት ሀገር ነች እንደሚታወቀው ዩክሬን ወደዛ አይነት መስመር የምትሄድ ከሆነ የዲተረንስ ማሳየት ቀይ መስመር ማሳየት የሚለውን ነገር ለማረጋገጥ ትንሽ ጠንከር ብሎ የመጣ ዜና ስለመሰለኝ ነው ይህኛውን ጉዳይ ማንሳት የፈለኩት እንደ መግቢያ ትንሽ እሱ ነገር አስቸጋሪ ነው እንዳልከውን የሚያየው ነበር ይዘር ኒክ ኦር ኔቶ የሚል አይነት ሀሳብ አለው እና አሪቲም በስፋት ይዘውት ነበረ ነገር ግን እንዲህ አይነት ነገሮች ደግሞ ከቪክትሪ ፕላኑ ጋር ወይም ደግሞ ከድልቅዳቸው ጋር አብሮ ይሄዳል አሄድም የሚለውን አሁን ያለ ሁኔታ በምስራቅ ዩክሬን ብዙ ጊዜ እንዳልከው ትንሽኛ ወደ መካከለኛው ምስራቅ ከቅርበቱም ሁነቶችን ከፍ እያሉ ስላተኮር ነው እንጂ በጣም በርካታ ለውጦች አሉ በዛ በዩክሬን በሩሲያ ጦርነት ላይ ልንመለከታቸው የምንችለው እንዳልከው ፕሬዚዳንት ሮሜን ዘለንስኪ ከአውሮፓ ህብረት ሰዎች ጋር መክረዋል ከኪም ስተርመር ጋር መክረዋል ከእንግሊዙ ጠቅላይ ሚኒስትር ጋር እንዲሁም ደግሞ በዋሽንግተንም ቆይታ ነበራቸው የተለያዩ ስራዎችን ሲሰሩ ነበረ ፓርላማቸው ላይ የቪክትሬ ፕላናቸውን አስቀምጠዋል በነገራችን ላይ የድል ቅዳቸውን ሲያስቀምጡ ኩርስክ ላይ ምንድን ነው ያለው ሰሜን ኮሪያን እንደውም እየወቀሱ ነበረ ከሰሞኑ 1ስ0 የሚጠጉ ወታደሮቿን ለሩሲያ ታሰልፋለች የሚል ስጋት እንዳለባቸውና የተለያዩ ማብራሪያዎችን ሲያስቀምጡ ነበረ ፕሬዚዳንት ቮሮሜ ዘለንስኪ የሩሲያ ና ዩክሬን ጦርነት ሁኔታዎች እንደውም አሁን ለነ ፕሬዚዳንት ቮሮሜ ፑቲን እየተመቹ የሚመስለው የአለም ቀልብ የና አሜሪካ ቀልብ ሙሉ በሙሉ እዚህ መካከለኛው ምስራቅ ላይ ስለሆነ እነ ፕሬዚዳንት ቮሮሜ ፑቲን ካየ መግለጫ መስጠትም አቁመዋል በተወሰነ መንገድ ምንም እንኳን ከኢራኑ ፕሬዝዳንት ፔዘሽኪ ጋር የተለያየ ግንኙነት እንዳላቸው ብንሰማም ወይም ደግሞ ምክክር ቢያደርጉም በቱርክ ሚኒስታን አሁን ግን ሚድልስት ላይ ያለው ነገር የዓለምን ቀል ብዙ ላይ ሚድልስት ላይ እንዲሆን አድርገዋል ና ፑቲን የቤስራቸውን እየሰሩ እንደሆነ የሚያሳዩ በጣም በርካታ ጉዳዮች አሉ ግን ይሄ አልሞት ባይ አይነት ነገር ያሳዝናል የዩክሬን ህዝብ የሚፈጸምበት ነገር ግን እነ ፕሬዚዳንት ቮሮሜ ዘለንስኪ አሁንም ለጦርነት የሚሆን ቪክቶሪ ፕላን ያቀርባሉ ግን ነገሮችን በጠረጴዛ ዙሪያ ለመፍታት አይነት አካሄዶች ነበሩ አለ ከዚህ በፊት ፒስ ፕላን ሰርዘውታል እንደውም ህዳር ላይ ጉባኤ ያደረጋሉ ብለው ነበረ ሰርዘውታል ፕሬዚዳንት ቮሮሜ እንደዚህ አይነት ነገሮች ከፍ እያሉ ሄደዋል በእርግጥ በቀጣይ አዳዲስ ነገሮች ስለሚኖሩም በስፋት ልንመለስበት እንችላለን ግን እንዳልከው ይህ የመካከለኛው ምስራ ጉዳይ በጣም ብዙ አፕዴቶች ብዙ አዳዲስ ነገሮች ብዙ ከዚህ በፊት አይተናቸው ያላወቅን ነገር ጦርነቱ ይቀየራል ወይ ጦርነቱ ይቆማል አይቆመ የሚሉ ነገሮችን ሊቆም የሚችልበት አጋጣሚ እንደሌለ ያየንበት አጋጣሚ የሀያ ሲኗር መገደል ነው ወይም ደግሞ ህይወታቸው ማለፍ ነው በዚህ በራፋ እንዳልኩ ቀደም ሲል ስለ የሀያ ሲኗር አንተና ና በስፋት ፕሮግራም ሰርተናል ብዙ አውርተንበታል እሳቸው አልናቸው ምናም የሚለው ላይ ብዙ አትኩረት አናደረግም ግን ፖለቲካው ላይ በእርግጥ ይሄ ሀማስ ጠቅላይ ሚኒስትር በንያም ኔታኒው እንዳሰቡት የሀማስን እንቅስቃሴ የሀያ ሲኗር ስለተገደሉ ብቻ የሀያት ሲኗር እንቅስቃሴ መገደብ ይችላሉ የሚለው ነው ትልቁ ጥያቄ እሳቸውም ጦርነቱ አላለቀም ብለዋል ቤንያሚን ታኒሁን ጦርነቱ መቼ ነው የሚያልቀው ከዚህ በፊት ደጋግመን ጦርነቱ የት ነው የሚያልቀው ሊባኖስ ውስጥ ነው የሚያልቀው ሶሪያ ውስጥ ነው እንደውም ቱርክ እኔም ስጋት አለብን እስከማለት ደርሳለች ና ጋዛ ላይ የሀያ ሲኗር እንግዲህ ተገደሉ አለ ከዚህ በኋላ ምንድን ነው የጠቅላይ ሚኒስትር ቤንያም ኔታኒው እቅድ ከተባለ አሁንም ጦርነቱ ወዲያውን መግለጫውን ሰጡ ጦርነቱ አላበቃም አበቃም ማለት አይደለም ግን የመጨረሻው መጀመሪያ ነው ምንድን ነው የመጨረሻው ምንድን ነው የመጀመሪያው የሚል ብዙ ጥያቄ ጋዛ ላይ ደብግንግ ኦፍ ዳኤንድ የሚለው ነገር ጋዛ ላይ ትንሽ የተለየ ትርጉም ሊኖረው ይችላል ና ይህን ማለታቸው በጣም አስቸጋሪ ነው ግን አዜንድ ኦፍ ዳዳይ የሀያ ሲኗር የተገደሉበት መንገድ ቪዲዮ ትንሽ እንትን የሚል ነገር ነው የሆነ ብል ነው በጣም እንትን የሚል ነው ብዙ ነገሮችን ሊያሳይህ የሚችል ነው በዛ ልክ እንግዲህ የመንግስታቱ ድርጅትም ጫና ፈጥሯል አይደል እንደዚህ አይነት የቪዲዮዎችን ማሳየት እንደሌለባት እስራኤል ወይም ደግሞ ማንም ሀገር ይሄ ማረግ የለበትም የሚል ሀሳብ ሲሰነዝሩ ነበርና ትንሽ ያስፈራል ቪዲዮም ግን ብዙ ነገሮች በጣም የተንከራተቱ ናቸዋን ከዚህ በፊት ስላወራንበት ነው ወይም ደግሞ ተመልሶ ተመልካቾቻችን ሊያዩትም ይችላሉ በጣም የተንከራተቱ ናቸው በስደተኛ ካምፓኒን ነው የተወለዱት ከዛ በቲኔጀር በመጨረሻዎቹ አካባቢ 1918 ላይ እንደዚህ አይነት እንቅስቃሴ ውስጥ ገቡ ብዙ ከተንከራተቱ በኋላ መጨረሻ ላይም በዚህ መንገድ ነው ህይወታቸውን ያጡትና። ና እዛ አካባቢ እንደምልህ በኮቴሽን ውስጥ ነው አንተ አሸባሪ ነ እኔ ነጻ እኔ አሸባሪ ነኝ አንተ ነጻ ውጭ ነው አንደኛው ነጻ አንደኛው አሸባሪ የሀያ ሲኗር ለፍልስጤማውያን በተለይም ለጋዛ ሰዎች ማርትሪ ነው ወይም ደግሞ የሰማአት ነው ለእስራኤል እንግዲህ በተለይም ለ ፓርቲ አሸባሪ ሊባሉ ይችላሉ የእስራኤል ጦር አይዴፍ ለጋዛ ሰዎች ለሀማስ ሰዎች ደግሞ አሸባሪ ነው እንዲ እንዲህ አይነት ነገሮች አሉና ግን የሀያ ሲኗር በዚህ መንገድ ህይወታቸውን ማጣታቸው ኔታኒውም ጦርነቱን እንቀጥላለን ማለታቸው እውነትም ከዚህ በፊት ሲባሉ የነበረው ጋዛን የመቆጣጠር ነገር ነው እንዴ አላማቸው የሚለውን ሀሳብ ሊያጠናክር የሚችል ነገር ነው ና ብዙ ግራ የሚያጋቡ የፓወር ዳይናሚክሱን ሊቀይር ይችላል አይችልም የሚሉ በጣም ግራ አጋቢ የኢራን አቋምም እዚህ ላይ እንመጣበታለን በእርግጥ ብዙ ጥያቄዎችን ልታነሳበት የምችለው አጋጣሚ ነው የእናን የታማኒ እቅድ አሁን ግልጽ ነው ጋዛን ምን ማድረግ ነው የሚፈልጉት የሚለው ላይ ማለት ነው ያ እንግዲህ የሀያ ሲንዋር በሲምቦሊካሊ የፍልስጤሞችን ወይም ደግሞ ሄዶ ሄዶ እንደ ሀገር የመመስረት ትግል በትጥቅ እየተደረገ ያለውን ትግል በተመለከተ እሱን የሚወክል ሰው ነው የሀያሲን ዋር በፍልስጤማያኖች አይን ከተመለከትከው አሴም ታይም ደግሞ በእስራኤላያኖ አይን ከተመለከትከው ደግሞ በኦክቶበር 7 1 መቶ ሰዎች የተገደሉበት ከ200 በላይ የሚሆኑ ሰዎች ደግሞ ታግተው የተወሰዱበት ጥቃት አቀናባሪ አስፈጻሚ መሪ ነው ስለዚህ እኛ እንግዲህ ይህኛውን ጉዳይም እንግዲህ ስለሳቸው ህልፈት በተመለከተም ስንሰራ በአንድ መልኩ ያኛው በኦክቶበር 7 ተፈጽመው የነበረው ነገር እናወግዛለን በኦክቶበር 7 ፐርሰናል ያወግዛለሁኝ ከዚህ በፊትም በተደጋጋሚ ብያዋለሁኝ ከዛ በኋላ ግን ነገር ኦክቶበር 7 ደግሞ አይጀምርም አይደል ከኦክቶበር 7 ወደ ብዙ ተመልሶ የሚሄድ ነገር ነው ምናልባት በትጥቅ ትግል ካልሆነ የፍልስጤምን ስቴት ሁድ ጉዳይ ወይም ደግሞ የፍልስጤምን ሀገርነት ጉዳይ ማሳካት የሚቻለው በምን ሊሆን ይችላል በትጥቅ ትግል ካልሆነ በቀር ሰላማዊ መንገድን የፓሌስቲን አውቶሪቲ እንኳን የፍልስጤም አውቶሪቲ ምንለው የፍልስጤሙ ባለስልጣን እንኳን እንዴት ጫና እንደሚደርስበት በዌስት ባንክ ላይ እናቃለን ስለዚህ የስቴት ሁድ ወይም የፍልስጤም ሀገርነትን ጉዳይ በተመለከተ እየተደረገ ያለ እንቅስቃሴ ሲምቦል ነው የሀያ ሲንዋር ሁለቱ መልክ እንዳለ አንደርስታንድ ማድረግ ይፈልጋል ማለት ነው እኛም ስናወራ በኦክቶበር 7 ላይ የተፈጸመውን ነገር እንትን በማለት በማድነቅ በቃ እንደ እንትን በመቁጠር አይደለም ስተት ነው ኦክቶበር 7 ላይ የተፈጸመው ነገር አሴም ታይም ደግሞ እስራኤል ከዛ በኋላ የምታከናውናቸው ናቸው ይሄ ሁሉ እልቂት ይሄ መከራ አሴም ታይም ስተት ነው አይደለ ስለዚህ ይሄኛው ፖይንት ኦፍ ቪው እንደው ስለ ያያ ሲንዋር ስለምንቀጠል ከዚህም በኋላ እንደ ማሰብ ፍሬምወርክ ማሰብ ስለሚፈልግ ብዬ ነው ያያ ሲንዋር ምኑ መሰለ የማን ነው ምንድን ነው ምናን የመሳሰሉ ነገሮች አንገባበትም ተባባልን መጨረሻው ሞመንት ላይ ግን ለት ከዛ ሙስ ሮብና ሀሙስ ግድያ የተፈጸመበት ቀን ና ከግድያው ማግስት የሆነበት ቀን ላይ በተመለከተ ጥያቄ እንዲነሳ የሚያደርጉ ሁለት ነገሮችን ላንሳለ ለምሳሌ በጣም ብዙ ጊዜ እስራኤሎች እሱን ለመግደል እየሞከሩ እንደነበር ይታወቃል ከአንዶር በፊትም ገለነዋል ብለው አስበው እንደነበር ይታወቃል በተደጋጋሚ የሚሰጡን ምክንያት ግን እሱላ ለመግደላቸው በዙሪያው ብዙ ጊዜ እንትኖች አሉ የታገቱ ሰዎች ሆስቴጅ የምንላቸው ሰዎች አሉ የሚለውን ነገር በተደጋጋሚ ይገልጹልን ነበር የግድያው እንግዲህ ግድያው በተፈጸመበት በእለተ ሮብ ግን ኦልሞስት ብቻውን ነው ከሁለት እንግዲህ ጋርዶች ጋር ወይም ከሁለት ወታደሮች ጋር አብሮ ነበር የነበረው አደለም። እና በዚህ ደረጃ እንግዲህ ከታጋቾቹ የት ነው ከታጋቾቹ ጋር በዙሪያ ያልነበሩት እስከ ዛሬ ሲነገር የነበረው ታጋቾቹን እንደንተ ሲጠቀመባቸው ነበር ወይም እንደ ሂማን ሺልድ ሲጠቀመባቸው ነበር የተባለ ሲገለጽ የነበረው ነገር የታለ ሚለውን ነገር በጥያቄ ምልክት ውስጥ እንድናነሳ ያደርገናል ሁለተኛው ነገር ደግሞ በእርግጥም የእስራኤል የዚህ የአየር ላይ ጥቃት በጣም ጠንካራ መሆኑን ባለፈውም ያወረናል ነበር ድጋሚ በተለያዩ አካባቢዎች ላይ መጠነሰፊ የሆነ ዘመቻ እያደረገች ነው እያለን ነበር ባለፈው ሮብ እና አሁን ይሄ የመጠነሰፊ ዘመቻ አንድ ማሳያ ልትለው በምትችል መልኩ ነው ምናልባት ቁጥራቸውን ቀነስ አድርገው ከደቡባዊ ጋዛ ራፋ እየተባለ ከሚጠራው አካባቢ ላይ ነው አደለ እርምጃ የተወሰደባቸው እና ከደቡባዊ ጋዛ ዋሻ ውስጥ ነው ሲባል ነበረ ዋሻ ውስጥ አልነበረ በግልጽ በአደባባይ ነበር የነበረው እና እስራኤሎች አስበው አቅደው ምናምን አይደለም የገደሉት በነገር ላይ እስራኤሎች በአጋጣሚ ነው የገደሉት ከዚህ ቀደም ሰባቴ ስምንቴ ለእሱን ለመግደል ሙከራ አድርገው አልተሳካላቸውም እንዳል ነው አሁን እንዴት ተሳካላቸው ሲባል አሁንም አቅደውበት አስበውበት አደለም እንዴት መሰል ሀውት አንፎልድ ሚለውን እንዴት ነገሩ ሆነ የሚለውን ነገር በተወሰነ ካየ ነው ሮብለት የእስራኤል ወታደሮች አይዲፍ ማለት ራፋ እየተባለ የሚጠራው አካባቢ ላይ አንድ የሆነ ስሙን የረገዘነጋሁት መንደር አለ ዘመቻ እያከናወኑ በነበረበት ሰዓት ላይ ሶስት የሀማስ ወታደሮችን ያገኛሉ ሶስት የሐማስ ወታደሮችን ሲያገኙ ከነዛ ጋር የተኩስ ልውጥ ይጀምራሉ የተኩስ ልውጥ ሲጀምሩ ሶስቱም ይበታተኑ ና ወደ ተለያየ አቅጣጫ ይሄዳሉ ወደ ተለያየ አቅጣጫ በሚሄዱበት ሰዓት ላይ አንደኛው ሰው ወደ ፈራረሰ ወይም የሆነ ቤት ውስጥ ይገባል ቢውልዲንግ ውስጥ ይገባል ያ የፈራረሰው ሰው ያያ ሲንዋር ነበር አላወቁትም እሱ ይሁን አይሁን የሚያውቁት ነገር የለም ወታደሮቹ ከዛ ድሮን ላኩ ቅድም ስትል የነበረው ፉቴጅ ወይም ቪዲዮ የሚመጣው እዚህ ነው ያ ድሮን ሲላክ ተጠግቶ ሲያየው ሲንዋር የሆነ ወንበር ላይ ተቀምጦ በእጁ የሆነች ዱላ ነገር ይዞ ይስተዋላል እና ስለዚህ ዱላ የምንለው ነገር ይኖራል ጀስቲክ ራሱ ሲምቦል ምልክት ሆናለች እና ድሮኑ በሚቀርቡበት ሰዓት ላይ እችን ዱላ ነው በዱላ ድጋሚ ሊያባረራት ይሞክራል ድሮኗን ከዛ በኋላ በህይወት እንዳለ ሲገባቸው ታንክ እንዲተኮስ ያደርጉና በታንክ ይመታል ቤቱ ይፈነዳል መጥተው ሲያዩት የሀያ ሲንዋር መሆኑን እንግዲህ ሮብለት ከገደሉት በኋላ ሀሙስ ነው የሚመለሱት ሮቡኑ ያልገቡበት ምክንያት ነው ተቀጣጣይ ፈንጂ አብሮት ሊኖር ይችላል ሰውነቱን በሚል አላወቁትምም ጭምር ዜን በማግስቱ ሀሙስ ይመጣሉ በማግስቱ ሙስ መጥተው ሲያዩት የሀያ ያሲንዋር ሊሆን እንደሚችል ይገምታሉ ግን በዴን የግድ መረጋገጥ ነበረበት ከእጁ ላይ አንዱን ጣት ወስደው በዲኤንኤ በጣት አሻራው ምናምን ያረጋግጣሉ ያ ያሲንዋር መሆኑን ያውቃሉ ማለት ነው ስለዚህ እስራኤል ስትገድለው በአጋጣሚ ነው የገደላችሁ ይሄ መጠነ ሰፊ ዘመቻው እንዳለ ሆኖ ወደ እንደዚህ አይነት ሁኔታ ውስጥ የሀያሲን ዋር እንዲጋለጥ የሚያደርግ አይነት ጥቃት መፈጸሟ እንዳለ ሆኖ ሴም ታይም ደግሞ በአጋጣሚ ነው አግኝታው እርምጃ ወሰደችበት የሚለውን ነጥብ በተመለከተም እንደው ታሳቢ ማድረግ ይፈልጋል ዳንኤል ሀጋሪ ማምናላር ላይ የሪል አድሚራል ዳንኤል ሀጋሪ የመከላከያ ቃል አቅበ አይዴፍ አላወቋችሁም ነበረ የሀያ ሲኗር ስለመሆናቸው አላወቁም ነበረ ና በአጋጣሚ እዛ አካባቢ ባሉ መንደሮች እንደዚህ ኦፕሬሽን ሲደረግ ነበር ሲሰራ ነበር ነገር ግን እንዳልከው እሳቸው መሆናቸው አልታወቅም ነበረ ትንሽ ያ ሞመንቱ በቃ ሰው ሆነ የማትመለከታቸው አይነት ሞመንቶች አሉ የምትሯ ነገር ደግሞ እንመለስባታለን አንተ እንዳልከው ሁኔታዎች ግን እንዳልከው እነ ዳንኤል ሀጋሪ መግለጫ ሲሰጡ ያረጋገጡት ነገር ማን እንደሆነ አላወቁም ነበረ ከአንድ ቦታ ወደ ሌላ ቦታ የሚንቀሳቀሰው ነበረ ከዛ እንግዲህ የያህያ ሲኗር በዛ በድሮን ፉቴጁ አማካኝነት ያሉበትን አጋጣሚ የተገደሉበትን ሁኔታም አይተነዋል እንዳልከው ከዛም በፊት ደግሞ እስራኤል እስር ቤት በነበሩበት ወቅት ዴኔያቸው አላት የእስራኤል አላት የያህያ ሲኗር ስለዚህ እንግዲህ ፓርት ኦፍ የሰውነቱን ክፍል ወስደ ዴኔ ቼክ ምናም እሳቸው መሆናቸውን ያረጋገጥክበት አይነት ነገር ነው ትንሽ በጣም እኔ ቪዲዮ በጣም እንተን ይለኛል እና ብዙም እንተን አላልኩትም ዞሮ ዞሮ የጦርነት መጨረሻ ይሄ ሊሆን ይችላል ኖት ኦንሊ የሀማስ ሰጎች የጠቅላይ ሚኒስትር ቤንያም ኔታንያ አንተናኔ ቢሮ ስንገባ ሲሴር ነው ናም በሚባል አንድ አካባቢ ላይ ያላቸው መኖሪያ ቤት የሄዝቦላ የድሮን ጥቃት አድርሰዋል ስለዚህ ነገ ከነገ ወዲያ የእስራኤል መሪዎችም ይሄ የጣ እንደሚደርሳቸው በቃ ሳይታለም የተፈታ ነው ለዚህም ነበረ ተኩስ አቁም ያስፈልጋል ለዚህም ነበረ በተለይም እነዚህ ሰባዊ መብት ተሟጋቾች ተኩስ አቁም ከምንም እና ከምንም ነገር በላይ የተሻለ ነው የሚል ሀሳብ ያመጣው ግን በጣም ቀልቤን የገዛው ነገር ከዚህ ጉዳይ መካከል የሀያ ሲኗር የሚኖሩት በዋሻ ውስጥ አምስት መቶ ኪሎ ሜትር ዋሻ አለ እና በዛ ውስጥ ነው የሚኖሩት ስለዚህ መምታት ያልቻል ነው ማግኘት ያልቻል ነው እሳቸውን በዚህ መንገድ ነው አንደኛው አንተ ማስተዋል እሱን የሚል ምክንያት ያቀርቡ ነበር የእስራኤል ሰዎች ወይም ጦር ከዛ ደግሞ በሁለተኛ ደግሞ ታጋሹ በጣም በርካታ ታጋሾችን ወይም መቶ አንድ ናቸው አሉ ወይም ምናምን ተብሎ የሚታሰበው እስከ ቦዲያቸው ጭምር ሊሆን ይችላል እነሱ ጋር አብሮ ስለሚሄድ እንዴት አድርገን ጥቃትን ሰንዝር የሚል ነገር ነበረ አዘኝዶፍ ዘደይ የሀያ ሲኗር የተገኙት በራፋ አካባቢ አንድ ህንጻ ላይ የፈራረሰ ህንጻ ላይ ነው የተገኙት ዋሻ ውስጥም አይደለም ታጋቾችም በአካባቢው አልተገኙም ለዛም ነው በነገራችን ላይ የእስራኤል ጦር እሳቸው አይደሉም የሚል አይነት ጥያቄ ሞኝ ናቸው በነገራችን ላይ በርካታ ሰው የእስራኤል ጦር እንደፈለገ በሚሆንበት የጋዛ ሰርጥ ውስጥ ብዙ ሰው ይዘ የምትንቀሳቀሰው በምን እንትን ነው የምትንቀሳቀሰው ታርጌት ላለመሆን እንደዚህ አይነት ነገሮችን እንደሚያደርጉ ሳይታለም የተፈታ ነው ግን ሁኔታዎች በጣም አስፈሪ የሆኑ የሄዱበትን አጋጣሚ ነው ግን ጦርነቱ ምንድን ነው ሊያሳይ የሚችለው ይሄ ጦርነት ሊቋጭ ይችላለሁ የጠቅላይ ሚኒስትር ኔታ ኔታኒው ጦርነቱ እንደማይቋጩት ወዲያውኑ እሳቸው ከሞቱ በኋላ ከተገደሉ በኋላ የሰጡትን አስተያየት ሰጡ ጦርነቱ እንደማይቆም ነው አንደኛ አላማቸው ምንድን ነው የሚለው ጥያቄ የሚነሳውም ከዚህ አንጻር ነው በተለይ ደግሞ የምዕራቡ አለም ሁሉም የሰጡት ነገር አንተ መጀመሪያ ላይ እንዳነሳው አይነት የመስከረም ሀያስድስቱን ጥቃት ያቀነባበሩ ማስተር ማይንድ ናቸው ተብሎ ይታሰባሉ ስለዚህ ያችን እየመዘዙ የፈረንሳዊ ፕሬዚዳንት እነ ካማላ ሃሪስ እነ ፕሬዚዳንት ባይደን የጀርመን የውጭ ጉዳይ ሚኒስትር ቤርቦክ እነዚህን የመሳሰሉ መሪዎች ወይም ደግሞ በርካታ የምራባለ ሚዲያዎች እነ ጠቅላይ ሚኒስትር ቤንያምን ኔታንያሁን ጨምሮ ምንድን ነው ያሉት የመስከረም 26 ስድስቱን ጥቃት ያቀነባበሩ ናቸው ስለዚህ እንደ ቴሮሪስትም ናቸው ወይም በግልጽ እነ ባይደን ይህን አይነት ሀሳብ ሲያራምዱ ነበር ስለዚህ የመስከረም 26ቱ ላይ ትኩረት ያደረገ ከዛም በኋላ ደግሞ እና ጠቅላይ ሚኒስትር ቤንያምን ኔታንያሁ ላይ የሆነ ችግር ቢፈጠር ከመስከረም 26 በኋላ ጋዛ ላይ ለሞተው ከ42500 በላይ ሰው የእሱ ማስተር ማይንድ ናቸው ጠቅላይ ሚኒስትር በኒያም ኔታኒው ሊሉ ነው አይነት ጥያቄ ነው የሚነሳው ና የእንግሊዙ ጠቅላይ ሚኒስትር ደግሞ በጣም በሚያስቅ ሁኔታ ለማዘን ብዙም ቦታ የለንም ብለዋል ባይደን በግጽ እንትን ብለዋል የእንግሊዙ ጠቅላይ ሚኒስትር ደግሞ ለማዘን ብዙም ቦታ የለንም የሚል ሀሳብ አመጡ በሚያስቅ ሁኔታ ደግሞ የእስራኤል ውጭ ጉዳይ ሚኒስትር እስራኤል ካትስ ምንድና ያሉት የመንግስታቱ ድርጅት አሁን እንትን መግለጫ ሰጥቶ ከሆነ አላቅም የመንግስታቱ ድርጅት አንቶኒ ጉተሬዝ ሲኗር ግድያ ምክንያት ምንም የእንኳን ደስ አላችሁ ኮንግራቹሌሽን መልክት አለመላካቸው አሳፋሪ ነው የሚል አይነት መግለጫ ወዲያው ነው ወጡና ሁኔታው ትንሽ ትርምስ ምስት ያለ ነው የያህያ ሲኖር ህይወት ማለፍ ወይም ደግሞ መገደል በዚህ ፖለቲካ ላይ ለውጥ ያመጣሉ አያመጣሞ የሚለውን የተስራመሰ ነገር ሊያመጣው የሚችለው ሬጂናል ፍላውት የሆነ ጦርነት ሊያስከትል እየተባባሰ ቢቀጥል እንጂ ነገሩን ሊበርድ እንደማይችል በጣም በርካታ ማሳያዎችን ማንሳት ትችላለህ ና ያህያ ሲኖር ተገደሉ ከዛስ ይሄ ጦርነት ይቆማል ስለዚህ የሀያ ሲኗር ከዚህ በፊት እነ ቤንያም ነው ትክክለኛ እንተናቸው ወይንም ደግሞ ሶስት አይነት ሀሳብ ነበራቸው አለ ታጋቾችን ማስለቀቅ ሀማስን ማጥፋት ከዛ ደግሞ ከእንትን በኋላ ጋዛ ሊያስተዳድር የሚችል መንግስት መመስረት ነው ስለዚህ የሀማሱ ጉዳይ እየተሳካላቸው በሄደ ቁጥር አንድ ስቴፕ ሁለት ስቴፕ ወደፊት እየሄዱ ባያቸው ቁጥር ስለዚህ የሀማስን መሪ ገደልክ መጨረሻ ላይ ምንድነው የምታደርገው ሀማስ የለም ማለት አችልም አንደኛ ከዚህ በፊት እንዳለው አይዲሎጂ ነው ሀማስ ሁኔታዎችን ያስቀጥላል የሚያስቀጥልበት የራሱን መግለጫ እንኳን ስትመለከት ትናንት መግለጫ ሰጥቷል አይደለ ወዲያውኑ የሀያ ሲኗር መገደላቸውን ኮንፍርም ታደረጉ በኋላ ምክትል የሀማስ መሪ የነበሩት አሁን እንግዲህ እሳቸው ናቸው እንት ሊሉ የሚችለው አጠናክረን እንቀጠላለን ብርታት ነው ሊሆነን የሚችለው አይነት ሀሳብ ሰጡ ስለዚህ እንደማይቆም ያሳያል ሲጀመር ኔታኒው ጦርነቱ አይቆምም ብለው ሀሳብ ሰጡ ከዛ ደግሞ እነ የሐማስ መሪዎች ጦርነቱን እንቀጥልበታለን ም ጉልበት ሊሆን እንችላል አሉ ከዛ ደግሞ ኢራቫኒ የሚባሉት የኢራን አምባሳደር በመንግስታቱ ድርጅት ይሄ ስፒሪት ነው መንፈሳቸው ጉልበት ሊሆናል እንጂ ለፍልስጤማውያን ወደ ኋላ የሚሉበት አጋጣሚ አይፈጠርም የሚል መግለጫ እንደዚሁ ይወጣ ና ትንሽ በግራም በቀኝም ያሉት ነገሮች ጦርነቱ በትክክልም ሊቆም እንደማይችል ነው አንደኛ ኔታኒ አይፈልጉትም ኦስ ደጋግመ እንዳል ነው ሲቀጥል እሺ የሚያል ግዙፍ መሪ ገደሉ ህይወታቸውን አጡ ፖለቲከኛና ወታደራዊ መሪ ከዛ የጋዛ ጉዳይ ምንድን ነው ከተባለ ጋዛ ላይ አሁንም ጦርነት አለ ጋዛ ላይ የአየር ጥቃት የሀያ ሲንዋር ከተገደሉ በኋላም ቀጥሎ ነበረ ጠዋ ስንገባ እንዲአይነት መረጃዎች ሳይ ነበረ ና ምንድን ነው መጨረሻው ወደ ሪጅን የሚወስደው እንዴት ነው የሚለው በጣም በርካታ ሀሳቦች እየተነሱ እየተመለከትኩኝ ነበረ እንትኗ ላይ መቀጠል ፈልጌ ነው ራንቺ የኢራኖች ያሏት ነገር መንፈሱ የሚያነሳሳ መንፈስ ነው የእንትና የሀያ ሲንዋር መገደል የሚያነሳሳ መንፈስ ነው እንጂ ተስፋ የሚያስቆርጥ አይደለም ትግሉ እንዲቀጥል የሚያደርግ ነው የሚል አንድምታን ያለው ና ቅድም ያልኩስቲክ ያቺ ዱላዋን የሀያሲን ዋር በመጨረሻዋ ቅጽበት ላይ የወረወራት ዱላን እሷን እንደ ሲምቦል አድርገዋት እስከ መጨረሻው እስከ ህይወቱ መጨረሻ ቅጽበት ድረስ ጣፈንታዊ ተጻፈለት ይህንን ነገር እንዲያደርግ ነው እምቢ እንዲል ነው እንዲዋጋ ነው ይጋር ፖይንት አይደለም ያቺ ስቲኳን ነገር የነበረው እሷ ነው እና ትሰማ አርቲስቲክ ግን ደግሞ ትርጉም አለ ያለው አድርገው ነው የሰው ልጅ ይሄ ነው ልትሞት ስትል ደመነፍስ የሚያደርገው ነገር በሚያስፈራ ሁኔታ ያለህን ነገር መጠቀም ነው እሱ ሊሆን ይችላል ለክናው ለኢራኖች ለፍልስጤም ኮዝ ደጋፊዎች ይህኛው ነገር ያንን አይነት ትርጉም አለው በተቃራኒው ደግሞ ለእስራኤል ወይም ደግሞ በእስራኤል ላይ ጥቃት ደርሷል ብሎ ለሚያስበው የምዕራቡ ዓለም ሌላ መልክ መልክን ያለው ስለዚህ አሁን ትልቁ ነገር የሚሆነው ማጠንጠኛው የሚሆነው ዋር ያደረጉት ነገር ልክ ነው ልክ አይደለም አይደለም እኛም አሁን ኦክቶበር 7 ላይ የተፈጸመው ነገር ልክ ነው ልክ አይደለም ልክ አደለም ኦብስ ይታወቃል ግን ዛት ነው ዘ ፖንት ጥያቄው የጉዳዩ ማጠንጠኛ ያለው የሐማስ ኤግዚስታንስ የሚጀምረው ኦክቶበር 7 አደለም አለ የሀማስ ጉዳይ ያለው ከፍልስጤም የሀገርነት ጥያቄ ጋር አብሮ ነው የሚነሳው የነያያ ሲንዋር ልፈት አብሮ ያለው ከፍልስጤም የሀገርነት ጥያቄ ነው አንፎርችኔትሊ በኦክቶበር 7 በእንደዚ አይነት መንገድ ነገርና ሂደቱን እናሳካለን ብሎ አሰቡ ስቲል ያው የምናየውን አይነት መከራ እየደረሰ ነው 420 ሰው ማለት ይታወቃል እ ኦክቶበር 7 ላይ እንደዚ አይነት ጥቃት ሲፈጽም 1200 ሰው ሲገድል እንግዲህ የእሱ አልቃስም ብርጌድ እንደዚ አይነት ጥቃት ሲፈጽም ከ250 በላይ የሚሆኑ ሰዎች ሲታገቱ ይታወቃል ባይ ዲፎልት እስራኤል በሆነ ጊዜ ኢላማ እንደምታደርገው ይታወቃል 2021 ላይ የያሲን ዋር ራሱ ያደረገውን ቃለ መጠይቅ መግለጫ ጋዜጣዊ መግለጫ እኔ አሁን እዚህ ጋር ጋዜጣዊ መግለጫ የሰጠዋቸው ያሉት ለአስር ደቂቃ ነው በዚህ አስር ደቂቃ ውስጥ ላይቭነን ያለ ነው እና እነሱ የቱ ጋር እንዳለው አውቀው አሳስኔት ሊያደርጉኝ ይችላሉ ሊገድሉኝ ይችላሉ ኑ ገስት እያለ ሲናገር ነበር 2021 ላይ ኦረዲ እጣፈንታውን ያቀው ነበረ የሀያ ዋር ግን ምንድነው በዚህ በነዚህ ዓመታት ውስጥ የፍልስጤምን የስቴት ሁድ በቅ የሀገርነትን ጉዳይ አሁን እኛም ቶፒክ ኦፍ ዲስሽ የውይይት ርዕሰ ጉዳያችን ማድረግ የፈለግንበት ምክንያት ስለ የሀያ ዋር ጉዳይ አይደለም የፍልስጤምን የሀገርነት ጥያቄ ጉዳይ የፍልስጤምን ከእስራኤል ጎን ሀገር ሆና ልትቀጠለ የምችልበት ሁኔታ አለው የሚለውን ነገር በተመለከተ ብዙ ነጥቦች ሰዎችን ስለሚያሳይ ነው እና የሀያሲን ሲንዋር የዛ ሂደት በትጥቅ ትግል የሚደረግ ምልክት ናቸው በትጥቅ ትግል ፍልስጤምን እንደ ሀገር ለመመስረት የሚደረግ ትግል ውጤት ናቸው እስራኤሎች አሸባሪ ይሏቸዋል እነሱ ደግሞ የእስራኤል አይዲፍን አሸባሪ ይላሉ ስለዚህ መነጽሩ ከየቱ ጋር በኩል ሆነ ቆመል ነው ማለት ጄጅ አላረግም እስራኤል አሸባሪ ለምን አለችው ብዬ እስራኤልን ጄጅ አላረግም ከደረሰባት አንጻር በቂ ምክንያት አላት ፍልስጤም ሰዎች ወር ደግሞ ኢራን ወይም የመሳሰሉት ሀማስ ደግሞ እስራኤልን አሸባሪ ቢሉ በደንብ በቂ ምክንያት አላቸው እስራኤልን እያከናወነች ያለውን ነገር እኛም ያው ሊቪንግ ቴስቲሞኒ ስለሆነ እያየን ስለሆነ ነው ስለሆነ ያ እና ነገሩን የምናይበት መነጽር እንትን ጄጄ ማድረግ ጉዳይ አይደለም የሚለውን ነጥብ አጽኖት መስጠት ፈልጌ ነው ሌላኛው ነገር እንግዲህ የያሲን ዋር ከተገደለ በኋላ ጦርነቱ ያልቃል ያልቅም ወይ በሚለው ነጥብ ላይ አንተም እያነሳ ነበረ ጥያቄዎችን ጦርነቱ አሁን ሲን ዋር ህልፈት አትሊስት ከሆነ ሊሆን የሚችለው ብዬ የማስበው እኔ ወደ ድርድር ሂደት ለመጀመር የሆነ ስቴፕ ለምሳሌ እስራኤል ባለፈውም ስናነሳ የሀያ ሲንዋር የሚባለውን ሰው በኦክቶበር ሰባት ያን አይነት ጥቃት ፈጽሞብኛል የሚል የበቀል አይነት ፍላጎት ነበራታለን እያልናል ነበረ ስለዚህ ይሄ የበቀል ፍላጎት አሁን ተሳክቶላታል ቢያንስ ቢያንስ ለድርድር ለመምጣት ያው የሀያሲን በተደጋጋሚ ሲያስቀምጡት የሚደረጉ የድርድር ጥረቶችን አደናቃፊ እያደረጉ ነው በተደጋጋሚ የሚገልጹት የነበረው አሜሪካን ብትል እስራኤልን ብትል ኤቭሪ ሁሉም የምዕራብ አለም ሀገር የሀያሲን አደናቃፊ አድርጎ ነው የሚመለከተው ስለዚህ አሁን አደናቃፊ ሆነም አልሆነም ይሄ ሰውዬ በህይወት የለም ስለዚህ እስኪናያቸው ጦርነቱን ማቆም የሚችሉ ከሆነ ጦርነቱን መቋጨት የሚችሉ ከሆነ አትሊስት ከሆነ ምል የጋዛ ጉዳይ የፍልስጤም ና የእስራኤል ጉዳይ አሁን ለአጭር ጊዜ ቢቋጭ እንጂ በዘለቄታዊነት እንደማይቋጭ እናቃለን ወይም ግልጽ ጥያቄ ነው አሁን ግን ፋታ ቢወስድ የ20 ቀን የ30 ቀን የትሩስ ተብሎ የተኩሳቁን ስምምነት ቢደረግ ለነዛ በመከራ ላይ ላሉ ሰዎች የሆነች የፋታ ረፍት ቢያገኙ ያንን ወርዝ ያረጋል ብዬ አስባሉ ያሲንዋርን እና ከእስራኤል ዘሊስት ኤክስፔክት ማደርገው ሊያደርጉትም ይችላሉ ግን እንደው በቃ ጉዳዩ እንደው እንደከታተለ ሰው ዘሊስት ሊያደርጓት የሚችሉት የተኩስ አቁም ለአፍታን ቢሆን ማድረግ ነበር ገብቷል ከደረሰው ጋዛ አሁን በጣም የምታሳዝን ምድር ሆናለች ይሄንን ወርዝ ያደርጋል ብያስባሉ የሀያሲን ወር የሚያሳዝነው ግን ቅድም አንተ ስትገልጽ እንደነበረው በእስራኤሎች በኩል አንድ የሆነ ዘገባ እያየው ነበር ምል አሁን ንትን ታጋቾቻችንን ልቀቁልንና ጦርነቱን ነገ እናቆመዋለን የሚል አይነት ነገር እየገለጹ ነበር እና ጠቅላይ ሚኒስትር ቤናምነታኒያው ለ100 ሀገራትም ደብዳቤ ጽፈዋል በጦርነት ማለት በኔጎሽሽን በድርድር ታጋቾቹ ይለቀቁ የሚል አይነት አንትን ያለው ማጠንጠኛ ያለው እንትን ጽፈዋል ደብዳቤ ጽፈዋልም እየተባለ ነበር ውጤቱ ምንም ይሁን ምንም በዛ ቦታ ላይ በተጨባጭ ሰላም የምትለው ነገር ለአፍታም ቢሆን የተኩስ አቁም እስካላ ድረስ በእርግጠኝነት እስራኤሎች ሰላም ያመጣሉ ብሎ መናገር አስቸጋሪ ነው የሚሆነው እንዳልኩ ይሄ ግለሰብ የፍልስጤምን የስቴት ውድ ጥያቄ የሚወክል ስለሆነ ዛሬ እሱ ቢሞት ነገ ላይ ይተካ የሚችልበት ምን ምክንያት የለም ሂዝቦላህ ሀሰን ናስረላሃ ተገደለበት ግን ሂዝቦላ ዛሬም ጠንካራ ሆኖ እንዲያውም ጠዋት ከመግባታችን በፊት የጠቅላይ ሚኒስትር ቤንሃምነታን ያሁን ቤት ያነጣጠረ ጥቃት ሞከረ አይደለም ሂዝቦላ ነው ሀሰና ናስረላ ከሞቱበት በኋላ ነው ሀማስ እስማኤል ሀኒያ ተገሎበታል ከዚህ በፊት ከእስማኤል አንያ በፊት በ1990ዎቹ መጨረሻ በ2000 መጀመሪያ አካባቢ ላይ የተገደሉ የሀማስ መሪዎችን አዲስ ነገር አይደለም ልንፈልግ ነው ለሐማስ አዲስ የመሪዎቹን ማጣት መሪዎቹን በእስራኤል የአየር ላይ ጥቃት መገደል አዲስ ነገር አይደለም እነሱም ያውቁታል ቅድም እንዳልኩ ያሲን ዋር ቢም አይገስት ሲላቸው ነበረ 2001 ላይ እና ይሄ መሪዎችን ማጣቱ አዲስ ነገር ካልሆነ ምንድን ነው የሚያሳይህ ነገር ሀማስ የሚባለው ቡድን ዛሬ የሀያ ቢያጣም ነገ ሌላ የሀያ ሲንዋር ላያፈራ የሚችልበት ምንም ምክንያት የለም ምክንያቱም ጉዳዩ የሀያ አይደለም አደለም የፍልስጤም ስቴት ሁድ ጉዳይ ነው የፍልስጤም የሀገርነት ጥያቄ ጉዳይ ላይ የሚያጠነጥን ኮንሰፕት ደግሞ በአንድ ግለሰብ ህልፈት ላይ ሊቋጭ ወይም ሊጀመር አይችልም ስለዚህ አይ ቲንክ እነ ጠቅላይ ሚኒስትር ቤናምነት ኒያሁም ጦር ቢጊኒንግ ኦፍ ወይም የመጨረሻው መጀመሪያ እያሉ ሲገልጹ የነበሩ ይህንን ኮንሰፕት አንደርስታንድ ስለሚያደርጉ ይመስለኛል በተቻለ መጠን ያው የምዕራቡ አለም ግለሰባዊነት የሚገንበት አይነት ማህበረሰብ አደለ እንደ ግለሰብ ነው የሚያገኗቸው ሰዎቹን አሁን ሀማስን በቃ የሀያ ሲንዋርን ስለገደሉ የሀማስን አከርካሪ ወይም ደግሞ የጀርባ ጥንቱን እንደሰበሩ አድርገው ወይም ሃማስን እንዳሸነፉት አድርገው ነው ፖርትሬት ወይም እያቀረቡት የሚገኘው ግን ሮንግ ሀማስ ሼክ ያሲን በ1980ዎቹ መጨረሻ ላይ ከነዛ መሪዎቹ ጀምሮ ወይም ከሙስሊም ብራዘርሁድ ራሱን ነጥሎ ከመጣበት ጊዜ አንስቶ በርካታ መሪዎቹን አጥቷል ብርቅ አደለም ለሃማስ የሚፈጥርበት የፓወር ቫኪም አለ መጠነኛ የሀይል ክፍተት ይኖራል ነገር ግን በእርግጠኝነት የሚተኩ ሰዎች ኦረዲ ሊስትም እየተደረጉ ስለሆነ የያያ ሲንዋር ወንድም መሐመድ ሲንዋርን ጨምሮ በርከት የሚሉ ሰዎች እየተዘረዘሩ ነው ከሌ ከሌ ስለዚህ ለእስራኤል መንገዱ ይሄ እንዳለ ነው የሚያረጋግጥልህ ገብተዋል ለእስራኤል ሰላማዊ ሆኜ በዛ ቦታ ላይ ልኖር ካለች እንደው በቃ ፍልስጤሞችን ሙሉ በሙሉ ጠራርግህ ካልጨረስክ እንደሚባለው ይሄ በቃ ኢትኒክ ክሊንሲንግ እንደሚባለው እንደዛ አድርገው ሙሉ በሙሉ ካላጸዷቸው በቀር ፍልስጤማውያኖች በዛ ቦታ ላይ በህይወት ከመኖር ሊቆሙ ስለዚህ ከነዚህ ሰዎች ጋር እንዴት ነው በሰላም የምንኖረው ነው ጥያቄ መሆን ያለበት ነያያ ሲንዋር የፍልስጤም የሀገርነትን ጥያቄ ነው የሚያነግ ቢመለስላቸው ዲቲንክ ወደ እንደዚህ ነገር የሚሄዱ ለምሳሌ እስራኤል ሀማስ ሲመሰረት 198ዎቹ ላይ ጸረ እስራኤል አቋም ነበር የ2016 ና የ2017 የሀማስን የአቋም መግለጫ ወይም ደግሞ እስራኤልን በተመለከተ ያነሳቸውን እንትኖች ስታይ መግለጫዎቹን ስትመለከት ከእስራኤል ጎን ለጎን መኖር ወደሚል ወደ ሁለት ሀገራት መፍትሄ እየቀረበ መጥቷል ስለዚህ ይህንን አይነት አቋም እያንጸባረቀ ያለ ሀይል ጋር በጉልበት ለምን በቃ ማድረግ ያለብ ድረስ ኮ ራስን የመከላከል መብት ዲተረንስን የማሳየት መብት አለ ዋንስ ኦክቶበር 7 ላይ የሆነው ስለሆነ መብት አለ ግን እስከ መቼ በእንደዚህ ነገር ትቀጥላል ከፍልስጤማውያኖች ጋር አብሮ ስለመኖር መታሰብ እስካልተጀመረ ድረስ በጭሩ የሀያሲን ዋር ገደልከው ኢቨን ሀማስን እንደ ሀማስ ብታጠፋው ራሱ ሌላ ጀኔሬሽን ኦፍ ሀማስ ሌላ የሀማስ ትውልድ መፈጠሩ አይቀርም ስለዚህ ከነዛ ሰዎች ጋር አብሮ የመኖር መፍትሄን ነው ይህን ጦርነት በዘ ለቄታ ሊያቆመው የሚችለው ለዚህ ችግር ደግሞ በኋላ ላይ ይመጣበት እስራኤል ና ኢራን ላይ ነገሩ አብሮ እያያዘ ሪጂናል ሲሆን ወደ እነሱ እንመጣለን እንዳልከው እነዚህ መሀመድ ደይፍ እስማኤል ሀኔ የሀያ ሲኗር ከዛ በፊት ና አህመድ ያሲን እነዚህን መሳሰሉ መሪዎች ሲገደሉ አላማቸው አብዛኞቹ እንግዲህ እነ የሀያ ሲኗርም እንደምታውቀው የመጠለያ ካምፕ ውስጥ ነው ተወልደ ያደጉት ምንድን ነው ይሄ የትም ልትኖር ትችላለ አንተ እንዳልከው በምንም ሁኔታ በምንም መለኪያ ውስጥ ልትሆን ትችላለ ግን የፍልስጤማውያን ኮዝ ይዘው እስከ ተነሱ ድረስ ሀማስ እንዳልከው በአሁኑ ሰዓት ሙሉ በሙሉ ሊጠፋ ቢችልም ፍልስጤም የሚለው ኮንሰፕት ግን ኤቨር ኢተርናል ሊኖር ስለሚችል ሐማስን ማጥፋትም አይቻልም አሁን ባለው ሰንሰለትም ባለበት አጋጣሚ እንኳን ይህ ያ ሲኖር ሐማስን እንደ ቡድን እንደ ሀይል ከጋዛ ሙሉ በሙሉ ልታጠፈው ብትችልም ውጭ ያለው ክንፍ ሀማስን ምትተዋለ ዌስት ባንክ ያለው ፔሎ ምኮ ፋታ ኮ ምንም እንኳን ከምራቡ ጋር አብ ይሰራሉ ቢባሉ ስለ ፍልስጤማውያን ያሳስበናል ብሎ የሚያስቡ ናቸው ና የማይጠፋ ትግል የሚቀጥል ትግል አይነት ነገር አለው ምንም ጥያቄ የለውም ግን የኦብስታክል ፎር ፒስ ምናምን ወይም ደግሞ እንዳይደረግ በጣም ችግር የፈጠሩ ሰው ነበሩ እንኳን ተገደሉ አይነት የምራቡ ፖለቲከኞች ኢንክሉዲንግ ካማላ ሃሪስ ና ፕሬዚደንት ባይደን የእንግሊዞችም ፈረንሳይም ነጣሊያን የሚያወጡት መግለጫ ስለሆነ እንኳን ተገደሉ ምክንያቱም ሰላም እንዳይመጣ ጋዛ ላይ ለተኩስ አቁም ስምምነቱ እንቅፋት ሲሆኑ የነበሩት እሳቸው ናቸው ትልቅ ችግር መሰናክል ሲፈጥሩ የነበረው የሚል ሀሳብ ሲሰነዘር ነበርና ና አንተ እንዳልከው ጥያቄው ሊሆን የሚችለው እስኪ አሁን የሀያ ሲኗር መሰናክል የተባሉት ሰው የሉም ተኩስ አቁም እንመልከተ እንግዲህ ሰዓታት አልፈዋል አንድ ቀን ሊሆን ነው ከሰማን እንኳን መረጃውን በግልጽ ስለዚህ የቱ ላይ ነው ለተኩስ አቁም የሚሆኑ ጉዞዎች አሉ ወይ ካልክ የለም በአይዲፍ በኩል በተለይ በእነ ጠቅላይ ሚኒስትር ቤንያም ኔታኒው በኩል ለተኩስ አቁም የሚሆን ነገር የለም ተኩስ አቁሙን ነገ ማድረግ እንችላል ነገ ማድረግ የምንችለው ነው ያሉት የሀያ ስለሞቱም አደለም ሀማስ ታጋቾቻችንን ከለቀቀ ብቻ ነው ስለዚህ በደንብ የሀያ ሲኗር ሞቱም አልሞቱም ኖሩም አልኖሩም እነ ጠቅላይ ሚኒስትር ቤንያም ኔታኒው የሀማስን ቀጣይነት እርግጠኛ ናቸው እንደሚቀጥል እርግጠኛ ናቸው ሀማስ ሊለቅልን ይገባል የሚል መግለጫ ነው ግማሹ በተለይም መከላከያ ሚኒስትሩ ሰሬንደር ማድረግ አለባቸው የምንድነው እጅ መስጠት አለባቸው የሀማስ ተዋጊዎች የሚል ሀሳብ ሰጡ አሉ አይሆንም ቤኒ ጋንስ ይሄ መልክቱ ለሌሎች ለኢራን ጠላቶች በሙሉ መልክት የሚሰጥ ነው መልክት የሚሰድ ነው አሉ ግን ሁኔታዎችን ስትመለከት ደግሞ በዚህ ልክ ላይ የቆሙ እንዳልሆኑ ግልጽ ነው ስለዚህ ኦብስታክል ናቸው ወይ እስኪ ኦብስታክል ከሆኑ የሉም እንግዲህ ኦብስታክል ሊሆኑ የሚችሉት ማን ናቸው ወይ ጠቅላይ ሚኒስትር ቤንያም ኔታኒው ናቸው ከዚህ በፊት በነበረው ወይ ኔታኒው ናቸው ወይ ሲኗር ነበሩ ስለዚህ አሁን ያሉት ጠቅላይ ሚኒስትር በኒያም ኔታን ናቸው ሶ ሲዝፋየሩን ማፋጠን አለባቸው አክሰለሬት ማድረግ አለባቸው ፍላጎት እንደሌላቸው የሚያሳዩ ነገሮችን እንደው በእርግጥም እኮ ከዚህ ቀደም በነበሩ የተኩስ አቁም ስምምነቶች ላይ ገፊ አገንስት የማድረግ ነገር ገፊ አቋም የነበራቸው እኮ ናቸው እንደምታስታውሰው ሶስት የባይደን እቅዶች እንኳን ነያሃያ ሲኖር ተቀብሏቸው ነበረ መጨረሻ ላይ ተቀብሏቸው ነበረ ግን ጠቅላይ ሚኒስትር በኒያም ኔታን ኖ ይሄ የሙጥኝ የሚባለው አይነት ነገር አለ አይደለ የሚነሱ ይዘውት የነበረውን ሀማስን ማጥፋት ጋዛን በሆነ ሀይል መተካት እንደ ታጋቾች ማስመለስ በነገራችን ላይ ታጋች ማስመለስ የሚለው ቁጥር አንድ ስራችን ቁጥር አንድ ፍላጎታችን ነው ይላሉ እንጂ ጠቅላይ ሚኒስትር ቤና ነው ታጋች ማስመለስ ምናልባት የመጨረሻው ህልማቸው ነው ሊሆን የሚችለው በታጋች ስም ነው ምክንያቱም የእስራኤል ህዝብ ላይ ደግፋቸው ይችላል አሁን ባለ ሁኔታ ታጋ የታጋቾች ኮዝ ከሌለ በጋዛ ይህን ሁሉ ውድመት እንድትፈጽም የእስራኤል ሰዎች ምክንያቱም ተቃውሞዎችን እያየን ስለሆነ ላይደግፋቸው ስለሚችሉ ነገሮችን ከዛ የፖለቲካ መነጽር አንጻር ሊመለከቱ ችለው ሊሆን ይችላል ነገር ግን የያህያ ሲኗር መገደል ታጋሾች እንዳይለቀቁ ደግሞ የበለጠ አደጋ ይዞ ይመጣል ምክንያቱም ያህያ ሲኗር ቢያንስ እንኳን የሆነ ቼን አላቸው ቢያንስ እንኳን ሀማስን በትክክል ሪፕሬዘንት ያደረጉበት ማዕቀፍ አለ በዛ ልክ በካታርም አማካኝነት ይሁን በግብጽ አማካኝነት በየትኛውም ሀይል አማካኝነት የመደራደር ሀሳቦችን የመጋራት እድሉ ነበረ አሁን ግን የተለያዩ ሀይሎች እንደምታስታውሰው የተለያዩ ሀይሎች አሉ አለ የሚጓጉ ከእዝላሚክ ሬዚስታንስ የሚባሉት ከና ሀማስ ትልቁን ቦታ ቢይዝም የተለያዩ ሀይሎች አሉ ታጋቾች በሀማስ እጅ ብቻ አይደሉም በሌሎች የኢስላሚክ ጃሃድ በሚባሉ ሀይሎችም አሉ ስለዚህ እነዛን የሚያቀራርብ የፖለቲካ ሰንሰለት ይፈልጋል ያኔ የፖለቲካ ሰንሰለት ደግሞ የሀያ ሲኗርን ስለገደል ብቻ ነገሩን ልታቋርጥበት የቻልከው የራሱ ኔጌቲቭ የሆነ ጫና ሊፈጥር እንደሚችል ያመላክታል ና ታጋቾች እንዳይለቀቁ የሚያደርግበት አንደኛው ምክንያት ተማጋ ነው እስራኤል አሁን ጠቅላይ ሚኒስትር ቤንያም የሚደራደሩት ካልክ ምናልባት ነገ ሀማስን መግለጫ ሲሰጥ የራሳችንን መሪ በቅርቡ እንመርጣለን ብሎ ለቢቢሲ አረጋግጧል ስለዚህ ይመርጣሉ በዛ ምክንያት ይቀጥላሉ ምንም ችግር የለውም ሌላ መሪ ይመጣል ከነኔታኒው ጋር ድርድርም ሆነ ይህው የቀጠለው ጦርነት ይቀጥላል የሆኑ ነገሮች ብቻ በሲኗር ሞት ብቻ ሊቆሙ አይችሉም ግን ሲምቦሊክ ነው በተለይ ለጠቅላይ ሚኒስትር ቤንያም ኔታኒው የሀያ ሲኗርን ገደልኩ ይላሉ ሀሰን ነስረላ ዛ ቦላ ብዙ ሰዎችም ስላሉ እስማኤል የእስማኤል ለሳቸው ሲምቦሊክሊ በሀገር ውስጥ ወይም ደግሞ የፖለቲካ ግፊት ስላለባቸው ተቀባይነት እንዲያገኙ በተወሰነ መንገድ አድርጓቸዋል ነገር ግን ደግሞ የታጋቾች ጉዳይ ሲነሳ ከዚህ በፊት የሀያ ሲኗር አማካኝነት በእስማኤል ሀኔ አማካኝነት ሲደረጉ የነበሩ ድርድሮች አሁን አይኖሩም ምክንያቱም ኮሚኒኬሽኑ አደገኛ ነው ሊሆን የሚችለው ምናልባት ሀማስ ይመርጣል ኦቬስሊ መሪውን ነገር ግን የተለያዩ ኃይሎች በቼኑ ልክ የመሄድ አንዱ ለአንዱ ያለመገዛፍ ነገሮች ሊመጡም ስለሚችሉ ሁኔታዎች ውስብስብ የሚሆነው ለሀማስ ብቻ አይደለም ለእስራኤልም ነው እስራኤል ከማንጋ ተደራድረ ነው እስላሚክ ጃሃድ ጋር ያሉ ታጋሾቿንም ታስለቅቀው ከሀማስ ጋር ተደራድረ ነው እንጂ በቀጥተኛ በሆነ መንገድ ከእስላሚክ ጃሃድ ወይም ደግሞ አልቃሳሞች ጋር በተለያየ ደረጃ ሊሆን አይችልም በሆነ እዚህ ስር ነው በሆነ የፖለቲካ ተቋም ኮሚኒኬሽን ስር በዛ ቼን ውስጥ ነው ልታርፍ የምችለው ስለዚህ ይህን ቼን መበጠስ አይነት ነገር የራሱን የሆነ አደጋ ይዞ ይመጣል ሀማስ ይጠፋል አይጠፋም ይሄ እንዳልከው ሀማስ ሙሉ በሙሉ የሀማስ ስሜት ያለው የጋዛ ሰው የፍልስጤም ሰው ወይም ደግሞ ሌላው አለም ላይ ያለ የሀማስ ስሜት ያለው በሙሉ ቢያልቅ ነገር ሪቫይቭ ያደርጋል የሚያደርገው ያልከው ነው ቱ ስቴት ሶሉሽን ነው በቃ መፍትሄው ይሄ ወይም ደግሞ ፍልስጤም የሚባል ሀገር በምንም መለኪያ ዛ አካባቢ ሊኖሩ ይችላል መኖር አለበት የሚለው ካልሆነ ነኔታኒው የፈለገው አይነት ድብደባ የሙሉ ጊዜ ስራ አድርገው እንግዲህ አንድ አመት አልፎታል አለ ጦርነት ነው እስራኤል ላይ በእርግጥ ምን ሁለት ነጥቦች እያዩ ነበረ ጠቅላይ ሚኒስትር ቤንያም ኔታኒን ጥቃት እንዳይሰነዝሩ ለማድረግ የሀያሲኗርን ከመግደል ይልቅ አሜሪካ የሀያሲኗርን በመግደል የጋዛውን ጦርነት አስቆማሉ ብላ ካሰበች ሞኝነት ነው ወይም ደግሞ ለእስራኤላውያን ስጋት ነው ስጋት ይሆናል የሚለውን ሀማስ ለማጥፋት ወሳኝ ምን ይጫወታል ብላ አሜሪካ ራሱ አስባ ከሆነ ስተት ነው መጀመሪያ ማድረግ ያለባት የጦር መሳሪያ ድጋፍ ለእስራኤል አለማድረግ ነው 22 ነጥብ 27 ምና ቢሊዮን ዶላር ፋሳስ አርጋብታለች በዚህ ጦርነት ስለዚህ ከዛ አንጻር ታዩ ሲቀጥል ደግሞ ሌሎች ኃይሎችም እነ ሄዝቦላ ኢራንም ወይም ደግሞ እነ ሀማስ ራሳቸው ወደ እስራኤል የሚያደርጉትን ጥቃት ማቆም ነበረ መፍትሄው ሊሆን የሚችለው የሚሉ ሀሳቦች በስፋት እየተነሱ ነበረ እዚሁ ሀሳብ ላይ ለመቀጠል ፈልግ ያለሁኝ ለእስራኤል የሚደረግ የጦር መሰሪያ ድጋፍ በተመለከተ አዘ እንደውሰደ ያው የእስራኤልም እንደ ሀገር በዛ ቦታ ላይ ይነስ የሚብዛም ስጋት አለባት ይነስ የሚብዛም እንደ ኦክቶበር ሰባት አይነት ጥቃት ሊፈጸም የሚችልበት አይነት አጋጣሚ አለና ስለዚህ ያንን ራሷን መከላከል የምትችልበት አይነት ሁኔታ እንግዲህ እስከሚፈጠር ድረስ ከአሜሪካ ጋር ያለው አጋርነት አብረው የሚቀጥል ነው በሌላ ቋንቋ ግን ለምሳሌ የጋዛውን ጦርነት የዚህ ሁሉ ጦርነት ማጠንጠኛ ለምሳሌ እስራኤል ከሀማስ ጋር የመዋጋቷ ማለት ነገሮቹ ተባበሰ የመቀጠላቸው ማለት ነው ከዛ ና ጃሃድ ወይም ደግሞ ዝላሚክ ሬዚስታንስ ሶሪያ ውስጥ ሊባኖስ ውስጥ ሂዝቦላ ሀውቲ ውስጥ የመን ከዛ የነዚህ ሁሉ ደግሞ እንጀራ አባት እንበላት የኢራን የኢራን አክሲሶች አደሉ እነዚህ ሁሉ በእነዚህ ሁሉ አካላት ጋር የገባችበት ጦርነት ምንድን ነው ምክንያቱ ስትል በጋዛ ውስጥ ያለው ነገር ነው በነገር ላይ ሂዝቦላህም ጦርነት ያቆማል እስራኤል የጋዛው የምታቆም ከሆነ ኢስላሚክ ሬዚስታንስም ያቆማል ሀውቲም ያቆማል ሞስት ፕሮብ ኢራንም ታቆማለች አትሊስት ፎር ስለዚህ የዛ ማጠንጠኛ ያለው ም በዘለቄታዊነት በእስራኤል ና በኢራን መካከል ያለው ውጥረት ስለሚታወቅ በቃ ይሄኛውን ነገር እስራኤል ላይ ቢቆም ወይም እስራኤል ጋዛ ውስጥ ብታቆም በ በሁለቱ መካከል ሰላም ይወርዳል ማለት ስላልፈለግኩ ነው ለአሁን ብቻ ነገሩ ሊቆም ይችላል ምል ስለዚህ እስራኤል የምትባለው ሀገር የጋዛውን ጉዳይ የግድ መቋጨት ወይም መጨረስ መቻል የዚህን አካባቢ ሰላም ያስረግጣል የራሳቸው ይን የእስራኤሎችን ሰላምም ያስረግጣል ለምንድ ነው እነዚህ ቡድኖች ከትላንት ይልቅ ዛሬ የበለጠ የእስራኤልን የጸረ አየር ላይ ጥቃት እየፈተኑ ነው አደለ እነ ሀውቲ የሚተኩሱት ሚሳኤል ቴልአቪቭ ላይ የወደቀ ነው ኢራን የምተኩሳቸው ባላስቲክ ሚሳኤሎች ምን አይነት ጉዳት ማድረስ እንደሚችሉ ያየን ነው ባላስቲክ ሚሳኤልን እንዲያውም ትላንት እያዩ በቃ ማክሸፍ ከማትችላቸው መሳሪያዎች ውስጥ እየሆነ መጥቷለሁ ባላስቲክ ብታመጣ ራሱ ታሃድ ባለፈው ስናወራለት የነበረው የአሜሪካ የጸራ አየር ላይ ጥቃት መከላከያ ቴክኖሎጂ 5050 ነው ቻንሱ 5050 ነው ስለዚህ እንደ ባለስቲክ ሚሳኤሎችን አሁን በእርግጠኝነት ይህኛው የእስራኤል የጸራ አየር ላይ ጥቃት መከላከያ ቴክኖሎጂ ያከሽፈዋል የምትለው አይደለም እነ ሂዝቦላህ እነ ምን ያክል የጦር መሳሪያዎች እንዳሏቸው ምን ያክል እና ነገሩን አሁን ባለበት ሁኔታ ማርገብ ነገሩን አሁን ባለበት ሁኔታ ላይ አሁን የያያ ሲንዋርን መግደል መቻሏን በ እንደ ቪክትሪ እንደ ድል አድርጋ አትሊስት ለአሁን ነገሩን ፋታ ለመስጠት መሞከሯ ለእስራኤል ለራሷም ጭምር ነው የሚጠቅማት ለማለት ስለፈለግኩ ነው ነው ከዚህ በላይ እየተካረረ በሄደ ቁጥር እመነኝ እነዚህ ቡድኖች በሺዎች የሚቆጠሩ ሮኬትና ሚሳኤል እስራኤል ላይ በአንድ ጊዜ ቢተኩሱ ምንድን ነው ሊሆን የሚችለው የ10 በአንድ ቀን ውስጥ 10 መከላከል የሚችል ቴክኖሎጂና አቅም ያላት የላትም ትረስሚ የገብተ ሰርች አድርገው የእስራኤልን የጸራ ላይ የጥቃት መከላከያ ቴክኖሎጂ እስከ ምን ያክል ድረስ ሊሄድ እንደሚችል እና ሀውቲ 150 200 ማለት እነ ሂዝቦላ አላቸው ኢራን በሺዎች የሚቆጠሩ ባለስቲክ ሚሳኤል አላት ከሀውቲ ነዚላሚክ ሬዚስተንስ እነዚህ ሁሉ አንድ ላይ ቢተኩሱ እስራኤል ላይ ምድ በቃ የአሜሪካ የጸራ ላይ የጥቃት መከላከያ ቴክኖሎጂ አለ ስለዚህ በዛ ሴቭን እንሆናለን ብለ ነው የምታስበው ከዛ በኋላ ይው እንግዲህ ዲተረንሳችንን ለማሳየት ሀማስ ላይ እንደዘመት ነው ከዛ ጦርነት ሊቀጥሉ ነው ምን ያክል ሰው ተሰውቱ ምን ያክል ሰው መስዋቱ ነው እነዚ አንድ ለመቶ ሰዎች ሀማስ ገደላቸው የሚባለው ሰዎች እ መሞት አልነበረባቸውም የዛ ምክንያት ሀማስ እንደዛ አይነት ጥቃት የመሰንዘሩ ምክንያት ራሱ እኮ በእስራኤል በኩል ሲመጣ ሲከናወን የነበረው ነገር ነው ጉዳዩን እውቅና እየሰጠውለ ወይም ትክክል ነው እያልኩ አደለም ያው ሲሪየስ ጉዳይ ስለሆነ ስለዚህ የእስራኤል ነው በእሷ ላይ እየተንጠለጠለ ነው የሚለውን አቋሚ አሁንም አለቅ እስራኤል የምትባለው ሀገር በዛ ቀጠና ላይ ሰላም ይምጣ አይምጣ እኔ ራሷ ቴልአቪቭም ራሷ እስራኤልም በሰላም ልኑር አልኑር እንዲ ግዛትህን አንተ በ1967 የነበረውን ድንበር የእስራኤል ድንበርና አሁን ላይ እስራኤል የምትባለው ሀገር ሰፍታ ሰፍታ የመጣችበት ድንበርን እኮ አነጻጽረ ከተመለከትኩ የሰማይና የምድር ልዩነት ነው ያለው በእንደዚህ አይነት ህገወጥ በሆነ መልኩ ከዓለም አቀፍ የተባበሩት መንግስታት ድርጅት ስምምነት መርሆች ውጭ ዓለም አቀፍ ህጎችን እየጣስክ ድንበርን እንደዚህ አስፍተ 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 በሰላም ለመጎርድ ይታስባል የያያ ሲንዋር የተወለደበት ቦታ እኮ በስሙን ማንሳት ፈልጊ ነው ያያሲንዋርየያያ ሲንዋር ቤተሰቦች ኦሪጂናሊ አሽኬሎን አሽኬሎን የት ነው ያለው አሁን ግዛት ነው ስልኩ ነው የያያ ሲንዋር ቤተሰቦች ኤሽኬሎን አካባቢ ላይ የሚባለው ስፍራ የመጡበት የኖሩበት ስፍራ ዛሬ እስራኤል ነው ይሄ ብዙ የብዙ የፍልስጤማውያን ታሪክ ነው በእንደዚህ አይነት ሁኔታ እንዴት ነው የምንቀጥለው ነው አሁን ሰው ይህን ነገር ሳነሳ በሃይማኖቱ እንደዚህ አይነት መረዳ ስላለው ምናም ምናምን የሚል አይነት ነገር ይወስደውና በዛ መነጽር ያዩዋል እኔ ስለ ሃይማኖት ያመለከተኝም ላስታየ ምንዳለው በዛ ቀጠና ላይ ሰላም መምጣት አለበት አቋማችን አደለ ስለዚህ ሰላም እንዲመጣ አንዳንዴ የምናምነውም አምላክ እንግዲህ የሰላም አምላክ አደል የመተላለቅ አምላክ እንዴት ይሆናል ሲሪስ ሊቪኒ ዝም ብለ ካሰብከው እንዴት የመተላለቅ እንዴት መጨራረስ እንዴት መፍትሄ ሊሆን ይችላል በየትኛው የሃይማኖት መነፅር ልክ የሚሆነው ሃይማኖተኞቹን ራሱ መጠየቅ ስላለብን ይህን ጥያቄ በጣም ሰሞኑን ሳስበው ነው የነበረ ጉዳይ ነው በዚህ ፖንት ኦቪ እና ለእስራኤልም ሆነ ለፍልስጤን በዛ ቀጠና ላይ አንድ ፖንት ላክል ከሃይማኖት ጋር በተገናኘ እስማኤል እና እኮ የሚባሉ ሰዎች ናቸው አት ኤንድ ኦፍ የአብርሃም ልጆች አብርሃሚክ ሪሊጅን ናቸው አይሁድም እስልምናም ክርስትናም አብርሃሚክ ሪሊጅን የሚባሉት ናቸው ሶስቱ ሃይማኖቶች የኢስቅና የስማኤል መረዳት ልዩነት ነው የአንድ አባት ልጆች ናቸው ሁለቱም ሰዎች ናቸው ከዛ ሁለቱም ሰዎች ናቸው ለእነዚህ ሰዎች እንዴት ነው አብሮ መኖር የሚከብደው አንደኛው ብቻ በዛ ስፍራ ላይ መኖር ይችላሉሁ ብሎ ሌላኛው መኖር አይቻልም እንዴት ሊባል ይችላል እስራኤል በዛ ቦታ ላይ መኖር ይችላሉሁ ብላ ፍልስጤማውያን እንዴት አትኖርም ትላለች የፈለገ ታሪካዊ መረዳት ይኖሩ የፈለገ ያለፈው ዘመን ታሪክ ይኖር ፍልስጤሞችን በዛ በኩል የራሳቸው በጣም በርካታ ታሪክ አለ ጥያቄያቸውን ሎጂካል የሚያደርግ ጥያቄያቸውን ተቀባይነት እንዲኖረው የሚያደርግ ስለዚህ የነዚህ የሁሉ ጉዳይ ማጠንጠኛ የሀያ ሲንዋር ህልፈት አደርግ የፍልስጤም የስቴቱን ጉዳይ ነው በዚህ መካከል ላይ ለችግሩ መባባስ ደግሞ አሁን እስራኤል ላይ ጣት እንደምንቀስረው ሁሉ እስራኤል ነገሩን ጋዝያር ከፈከፈችበት ነው እንደምንለው ሁሉ እንደ ኢራን የመሰሉ ሀገራትም ደግሞ አላፊነታቸውን ሲወጡ ትመለከታል ነገሩን በማባባስ ረግድ ምክንያቱም የናያተውላ መንግስት ያው የፍልስጤሞችን ጉዳይ እንዴት አድርገው እንደያዘው እናቃለን ወይም ሲምቦሊካሊ ምን ማለት እንደሆነ የህልውናው ምንጭ እንደሆነ ጭምር ሁላ እንረዳለን ይሄ ከሆነ በኋላ ነገሮቹ እንግዲህ አስበው 420 ሰው አልቋል አሁን ፍልስጤም ውስጥ ሀማስ ይህንን ጉዳይ አደረገውም አላደረገውም ወይም ምክንያት ሆነም አልሆነም ግን ይህ ሁሉ አይነት ሰው አልቋል እስከ መቼ ነው ደግሞ ሁሉ ከዚህ በኋላ እያለቀ ሄደው የሚቀጥለው ለዛ ቦታ ላይ መነጋገር መቀራረብ ነገሩን ረገብ የማድረግ አይነት ካልተመለከት ና ኢራን የመሰሉ ሀገራትም እየተጫወቱ ያለውን ሚና ሰላምን በማረጋገጥ ከሚለው አንጻር እነሱ ራሱም የግድ ሚናቸውን መጫወት አለባቸው በቃ እስራኤል ብቻ ሀላፊነቷ ትወጣ ብለ ምት አይደለም በዛ ሳይድ ያለውም ወገን በኢራን የሚመራ ስለሆነ አክሲዞቹ እንዳለ እነሱም ሀላፊነታቸው መውጣት አለባቸው ምክንያቱም የእነሱም ሀሳብ እና የቶላ ሀሊ ካሚኒ ባለፈው መግለጫቸው ላይ ሲናገሩ በግልጽ የሰማ ነው ነገር ምንድን ነው የኦክቶበር ሰባቱ ጥቃት ትክክለኛ ጥቃት ነው አደለ ያሉ እስራኤል የምትባለውን ሀገር በተመለከተ ምን አይነት አቋም እንደሚያንጸባርቁ ይታወቃል በሁለት ጽንፍ ላይ ተቀምጠ እንትን ልትል ትችልም ወደ መቀራረብ ልትመጣ ትችልም ወይም ለዜጎች ልታስብ አትችልም ለሰላም ልታስባ ትችልም ዛስባይ እስራኤልንም በምንጠይቅበት ልክ ኢራንንም ጭምር አብረን መጠየቅ አለባቸው የፖለቲካ የፖለቲካና ወታደራዊ ሚና የሚጮተው አካል በየትኛውም መለኪያ በየትኛውም አካሄድ የትኛውም ወንጀሉ ልክ እንደዚህ አይነት አኪዝ መደረግ አለበትም ያ ነው በሁለቱም በኩል ያሉ ማን ጥፋተኛው ምናምን የሚለው ግልጽ የሆነ ነገር ስላለ ነው እንዳልከው ኦክቶበር 7 ላይ ወይም ደግሞ መስከረም 26 ላይ የእስራኤል ና የጋዛ ወይም ደግሞ የሀማስ ጉዳይ አይጀምርም ከናክበው ከ1948 ጀምሮ ነው የሚጀምረው ከዛ በፊትም ከባልፎር ዲክላሬሽን 1917 ከዛ በፊትም የሀገርና ሀገር ያለመሆን የእኛ ነው ምና ብዙ አይነት የብዙ ዲኬድስ ታሪክ ያላቸውእዛ ቦታ ላይ ኤግዚስት ሲያደርጉ ሁለቱ አለ የለውም የእናንተ ነው አንዱ አንዱ እውቅና ለመሰጣጣት ሲጀማመሩ ነው ሁኔታው የቀጠለው ና ግን እኛ ቅድም እንዳልኩ እንደ ፖለቲካው ላይ ማለት ምንድን ነው የሚያሳየው በይተም በምንም በምንም ዙሪያ ብትሄድ የሚያሳየ አዜ እንደፍጠደ የሰው ልጅ ንጹሀን ሲሞቱ ነው በቃ ለዛ ነው ቅድም ስለ ይስቅና አብርሃም ሁለቱም አብርሃሚክ ሪሊጅን ናቸው ስትል ሰዎች ናቸው ያል ነው በቃ እዚ እንደ ፍዘዳይ ጋዛም ሰው ሲሞት ሰው ነው እስራኤል ውስጥም ሰው ሲሞት ሰው ነው ሰው ሰው ነው በቃ ያ ነው አንተናኔም እንድናወራ የሚያደርግን ትልቁንትናቸው ሰዎቹ ይሄኛው ራሳቸውን በሆነ ሃይማኖት መነፅር ውስጥ ያውና ሌላኛውን እንኳን ሆነበት ይላሉ አለ ብዙ ያለሁ ሌላኛው ደግሞ በተቃራኒ በቆመበት የሆነ ሃይማኖታዊ ቦታ ላይ ሆኖ እንዲህ ጣት መቀሳሰርና በደንብ አለ ለዛ ነው እንዲህ ሰው አንድ እንትን ሆኖ አንድ ብራንች ላይ ሆኖ በሃይማኖት ን ካሰብ ራ ሰው የሚለው ኮንሰፕት ላይ ነው የሚያቆመው ግን ይህን አሁን የጋዛሁን ጉዳይ እንኳን ትተው እንዳልከው በዚህ ጉዳይ ላይ እና አሜሪካ በራሳቸው መንገድ የሚሄዱበት ኦስ ይታወቃል ለእስራኤል ይህን ሁሉ 22 ነጥ ምናምን ቢሊዮን ዶላር በጋዛሁና በዚህ በሚድል ስጥ ጦርነት ስታፈስ እስራኤልን የመጠበቅ ግዴታው አለብኝ ብላ ብቻም አይደለም በመካከለኛው ምስራቅ የራሷን የፖለቲካ ኢንትረስት ለማስፈጸም ነው የራን ቦታ የእስራኤልን ቦታ ኢራን ብትይዝላት አሜሪካ ታጥፋ ኢራን ጋር ትሰራለች ግብጽ ጋር እየሰራች አለ ከማንም ሀይል ጋር ሚድሊስት ላይ ትሰራለች ስለዚህ እስራኤል የአሜሪካን ፖለቲካ በደንብ በመካከለኛው ምስራቅ ማስጠበቅ ስለምችል ነው የሁሉ ቢሊዮን ዶላር ወታደር ድጋፍ የሚፈስላት ና ድን ብለ ስትመለከተው አሁን ጠቅላይ ሚኒስትር ቤንያሚን ኔታኒው ነገሩን በማባባስ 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 አሁን ትልቅ ደረጃ መካከለኛው ምስራቅ ምን እንደው እንደውም የተፈራውን ያህል አልሆነም አለ ካለው ሁኔታ ካለው የተን ቦታ ጥቃት አለ። የመን ውስጥ ጥቃት አለ ኢራቅ ውስጥ ጥቃት አለ ኢራን ውስጥ አለ እስራኤል ውስጥ አለ ጋዛ ፍልስጤም ቶ ሁሉም ቦታ ላይ ጥቃት አለ ነሶሪያ ውስጥ ጥቃት አለ ይሄ ሁሉ ባለበት ፉላውት ዋር እያየን አይደለም አንዱ አንዱን ሲመታ አንዱን እንዲ ጥቃት ሲሰነዘር እንደዚህ ያን ሁሉ እስራኤል ደግሞ የሁሉም ነገር የጋዛው ጦርነት ጥንስሱ የዚህ መጨረሻ አለምን እያዳረሰ ወይም ደግሞ መካከለኛው ምሳቅን እያወከ ሄዷል። አሁን አሁን ደግሞ ስትመለከት የኢራን ፖለቲከኞች የራሳቸውን መንገድ እየፈለጉ የሚመስል ነገር አለባቸው ሊባኖስ ውስጥ ነበሩ አለ አባስ አራግቺ የውጭ ጉዳይ ሚኒስትሩ ከዛ ወደ ሶሪያ ከዛ ወደ ሳውዲ ከዛ ካታር ከዛ ኢራቅ ከዛ ደግሞ ግብጽ ኢስታንቡል ገብተዋል ቱርክም ገቡ ስለዚህ ምንድን ነው ይሄ ሁሉ ስታየው የሆነ ነገር አለ መጨረሻ ላይ ምንድን ነው ያሉት አራግቺ ለዚህ ሁሉ ሰላም በጠረጴዛ ዙሪያ ነገሮችን መወያየት በድርድር መፍትሄ ማምጣት ነው የሚል ሀሳብ አመጡ ስለዚህ ኢራን እንዳልከው የራሷን መንገድ በመፈለጉ ሂደት የራሷን አቅም በመካከለኛው ምስራቅ ጡንቿን በማሳየቱ ሂደት እንደዚህ መከረኛ የሆነ ልክ እንደ ጋዛ አይነት እንደ ሊባኖስ አይነት ህዝብ ደግሞ እንዲህ አይነት ፈተና ውስጥ ይገባል ስለዚህ ኔታኒውም ብቻ አይደሉም እዛ ላይ በየትኛውም ሮል ውስጥ ያሉ እንደነ ማናቸው ፔዜሽኪያን ፔዜሽኪያን እንደዚህ አይነት የፖለቲካ ስራ ላይ እንደሚሰሩ ይገመታል ያው ሴንት አይነት ስለሆኑ እነ አያቶላ ሊ ግን ትልቅ ቤት ስራ ግን አሁን ይችኛዋ መንገድ ትንሽ ራሳቸውን የምፈለግ ነገር ራሳቸውን ኢራን ከራሷ የፖለቲካ ኢንትረስት ከራሷ በእርግጥ ግልጽ ነው ማንም አልፎ አንተ ሊጠብቅ አይችልም መጀመሪያ ራስን መጠበቅ ነው ጋዛ ላይ ያለው ነገር እንደዛ ስለሆነ ኢራን ታድነናለች ብለው ምናምን የጀመሩት እንዳልሆነ ይታወቃል ከዚህ በፊት እና ሀማስ ሰው ኢራን ግን መንገዷ ናሁን በራሷ ልክ እየሄደችበት ያለው ነገር ጥያቄ ሊያስነሳ ይችላል ከዛ ውጭ ኢራን በደቡባዊ ሊባኖስ ዩኒፍል ያለበት የመንግስታቱ ድርጅት የሰላም አስከባሪ ድርጅት ንትን ወታደሮች ባሉበት የሪዞሉሽን 1701 መሰረት በሱ መሰረት ከፈረንሳይ ጋር ወሬ ምንድን ነው መደራደር ጀምር ያለው ለመደራደር ዝግጁ ነኝ አይነት ነገር ይሄ ኮ የሊባኖስ ጉዳይ ነው በነገራችን ላይ ኢራን አሁን እንደሚባለው አይነት ፕሮቴክት ማድረግን ብቻ ሳይሆን በፖለቲካው ላይ በዚህ ይልቅ ሊባኖስ ውስጥ ገብታለች ትናንት በጣም ሰፊ እንትን እየወጣ ነበር የእኛም ሀሳብ ሳይሆን የሊባኖሱ ጠቅላይ ሚኒስትር ኬርቴከር ናቸው ናጂ ሚካቴ ይሄ እኮ የራሳችን ጉዳይ ነው ኢራን ምን ስለሆነች ነው በእኛ ጉዳይ ላይ በደቡባዊ ሊባኖስ ስላለው ጉዳይ ልንደራደር ነው ከፈረንሳይ ጋር ዝግጁ ነን ያለችው እሳቸውም ኢራንን ነው ያሉት እንጂ ፈረንሳይን አላሉም በእርግጥ በጣም እንትን ያለ ነገር አለ ግን ኢራን አሁን የራሷን መንገድ የፈለገች ሆን እንደ የሚል ጥያቄ ያስነሳብኝ ከዚህ አንጻር ነው በዚህ ልክ በናጅሚ ባላማከርክበት አጋጣሚ በዚህ ጉዳይ ላይ ለመምከር ዝግጁ ነኝ በሰው ሀገር ላይ እዛ አካባቢ እንደምታውቀው የሊባኖስ ጦር የሀገሪቱ ጦርና የዩኒፍል ወይም ደግሞ የመንግስታቱ ድርጅት የሰላም አስከባሪ ብቻ ነው ሊንቀሳቀስ የሚችለው የእስራኤል ጦርም በዛ አካባቢ መንቀሳቀስ አይችልም እስራኤል አሁን ምንም እንኳን ጦሩ አዛ አካባቢ ቢኖርም ና ይሄ ትንሽ የሚያስቸግር ነገር አለ ስለዚህ ፓወር ዳይናሚክስ ምናምን ያልናቸው ነገሮች ወደዚህ ሊመጣ ይችላል ሄዝቦላ አሁን አቋሙን ግልጽ አድርጓል አለ ወደ አዲስ አይነት ፌዝ ውስጥ ገብቻለሁ የእስራኤልን ትሩፖች ኢላማ ውስጥ ማስገባት ከዛ ባሻገር ደግሞ እነዚህ ፕሪሳይዝ የሚባሉትን የሚሳይል የባለስቲክ ሚሳይል ጥቃት ማድረግ የሚል አዲስ አይነት የጦርነት ስልት ውስጥ ገብቷል ስልቴን ቀይራለሁ ብለዋል ይሄ ሆኖ መቼ ነው የሀያ ሲኗር ከሞቱ በኋላ ወይም ከተገደሉ በኋላ ነው እና እዚህም እዛም የሚያባብሱ ናቸው ነገሮችን እንዳልከው እኮ ነው ምስራቅ ኢየሩሳሌም ላይ እስራኤል ያላት ፕሬዘንስ ምንድን ነው በሶሪያ ጎላን ተራሮች ምንድን ነው ያላት ዌስት ባንክ ምንድን ነው የምሰራው የጋዛውን ምናምን ትተው እነዚህን ኤሪያዎች እንኳን ዝም ብለ ሜንሽን ስታደርግ የእስራኤል የገፉ መሄድ የእስራኤል ደግሞ አኔክሴሽን ነው የሚሉት ሞች ወይም ደግሞ የተስፋፋች እሱ የመዋጥ ነገር ሲኖር ማንም ቆሞ አይም ተውጣም ከሆድ ውስጥ የሆነም ትፈራገጥ ትችላለኩ የሀያሲን ወር እንዳደረጉት በመጨረሻዋ ሞመንት ሲምቦሊክ ሆነ የቀጣዩን ትውልድ ባይዘይ በጣም አደገኛ አይነት ምልክት ነው ሰጥቶ የሄዱት እና እንደዚህ ነገሮች ሊያባብስ ይችላል እንደነ ሀማስ የመሰሉ ቡድኖች ጥያቄ በሌለው መልኩ ጉዳት ደርሶባቸዋል እስማኤላን ያህናት ማመዳየት ናተ ያያ ሲንዋር ናተ ቀላል ነገር አይደለም ቅድም እንዳልነው የፓወር ቫኪም ይፈጥርበታል ግን ደግሞ ቀጣይነቱ ላይ እንስማማለን ያው ጠቅላይ ሚኒስትር ቤናሚን ኔታንያሁም እንደሚስማሙት ሁሉ እና እንደነ ጠቅላይ ሚኒስትር ቤናሚን ኔታንያሁ መሰሉ ሰዎች ሲናገሩ እነዚህን የክፋት ህብረቶች ሙሉ በሙሉ ለማጥፋት እድላለን እነዚህ አክስስ ኦፍ ኢቪልስ የሚሏቸውን የክፋት ህብረት እግዲ ትክክለኛ ወደ አማረኛ ከመጣወት አላቅም እና እነዚህን የክፋት ህብረቶች ለማጥፋት እድሉ አለን እያሉ ስለ ኢራንም ጭምር ሲያወሩ ነበር እና ፍላጎት አሁን ጉዳዩን ወደ የት መውሰድ ነው ሲባል ወደ ነ ኢራን መውሰድ ነው አናቱ ብሎ የሚያስቡት እነሱ ኢራን ስለሆነ ቤዚካሊ በመረ ደረጃ በተግባር ደረጃ የነዚህ ህብረቶች አክሲ ማለት መሪ ኢራን ነች ስለዚህ ከኢራን ጋር ጉዳዩ ይገናኛል እና ወደዛ ሊወስዱት ይፈልጋሉ የሚል አይነት ስጋት በተደጋጋሚ ሲነሳ ነበረ በዚህ መካከል የአሜሪካ ባለስልጣናት አሁን የዚህ የተኩስ አቁም ጥረት ለማድረግ ድጋሜ ያው ኔታንያሁ ማለት ሲንዋር ተገደለም ሲባል እሱ ነበር መሰናክል ነበረው አደላ ያሉት የቃል አቀባዮች እነ ጆን ኬርቢ ስለዚህ አሁን መሰናክሉ ከተነሳላቸው ወደ ድርድር ለመምጣት እስኪ እናያለን እያለን አደለ አጋጣሚውን ሊጠቀሙ ለመሞከር ይችላሉ ምክንያቱም ለነ ባይደን ሌጋሲያቸው ይሄ እንዲሆን የሚፈልጉ አይነት ሰዎች አይደሉም በሳቸው የስልጣን ዘመን ጦርነቱ ሳይቋጭ ምና ተኩሳቁ ማስደረግ ሳይችሉ እየተባሉ በተደጋጋሚ ይገለጽባቸዋል ና ይህን ነገር ስለዚህ በቀሩት ቀናት በቀሩት ወራት የምርጫ እስከሚከናወን ድረስ ጥረት ማድረጋቸው አይቀርም እነ ባይደን ግን ደግሞ እነ ኔታንያሁ የመሰሉ ሰዎች አንደኛ ከኢራን ጋር ፍላጎት አላቸው ያለው ቅድም ሁለተኛ ነገር ደግሞ ከነ ባይደን አስተዳደር ይልቅ ያው ትራምፕ ሀርድ ላይነር ነው አደለ ትራምፕ የበለጠ ጦርነቱን ይደግፋል ከነ ኢራን ጋር ከነ ሂዝቡላ ጋር የሚከናወን ጦርነትን ትራምፕ ይደግፋል ከነ ካማል ሀሪስ ይልቅ ስለዚህ አሁን በነሱ የስልጣን ዘመን በጆ ባይደን ዘመን የሆነ የተኩስ አቁም ከተደረገ የምርጫ ምንድን ነው የሚሆነው ግብአት ይሆናል የባይደን አስተዳደር ጦርነቱን በተኩስ አቁም መግታት ችሏል የሚል አይነት መልእክትን ያሲዝና ወደዚ አይነት ነገር ትርጓሚ ይወስድብናል ስለዚህ ለባይደን ይሄኛው ነገር እንዳጋጣሚ ይሆናል ወይም ጥቅም ይሆንለታል በሌላ ቋንቋ ለዲሞክራት ሰዎች ማለት ነው ስለዚህ ለባይደን አስተዳደር ማለት ለኔታንያሁ ሞስት ፕሮባብሊ ይሄኛውን ነገር ለመጠቀም ፍላጎት ሊያሳዩ ይችላሉ ሽልማቱን ወይም ጦርነቱን የማቆም ፍላጎቱን ለትራምፕ መስጠት ስለዚህ በቀሩት ቀናት ምርጫው ውስጥ ከሚከናወን ድረስ በቀሩት ቀናት ምናልባትም ጠንከር ያለ ዘመቻ በማከናወን ሊቀጥሉ ይችላሉ የሚል አይነት መረዳት አለኝ ስለዚህ በአሜሪካና በኢራን መካከበአሜሪካና በእስራኤል መካከል በሚኖረው ግንኙነት ውስጥ እንደዚህ አይነት ነገሮችን በመጪዎቹ የምርጫ ወቅት ላይ ከመሆናቸው አንጻር ልንመለከት እንችላለን የሚል አይነት መረዳት አለኝ ኢራን የመሰሉ ሀገራት ላይ እስራኤል ነው ወይም ለማጥቃት ፈልጋ የነበረውስ ነገር እንዴት ይሆናል ከተባለ ደግሞ ስቲል ጥቃት መሰንዘር እቅዷ እንዳለ ነው ወይም እንደተቀመጠ ነው ምክንያቱም የነዚህ የክፋት ህብረቶች አናት ኢራን ነች እንዳለችው ቀይ መስመሯ ለኢራን ሳታሳይ አታርፍም ና ኢራን ላይም ጥቃት መሰንዘር ትፈልጋለች ስለዚህ ያኛው የአየር ላይ ጥቃት ወይም ዲተረንስ የማሳየቱ ፍላጎትም ስለሚኖር ይሄኛው ነገር ወደ ኢትዮ ውስጥ አሁንም ቀጠና ምንም እንኳን ቢገደልም እንኳን ነገር ግን አሁንም የመካከለኛው ምስራቅ ቀጠና በቀጠናዊ ጦርነት ስጋት ውስጥ እየዳከረ እንደሚገኝ ለዚህ ደግሞ ተጠያቂዎቹ በዋናነት ና ኢራን እንደሆኑ የአሜሪካ ሚና እንዳለ ሆኖ ማለት ነው ነጽና ጠራቂዛ ነው ውል ተመልካቾቻችን ስተከታተሉት የነበረው የኒቢሲ ዓለም አቀፍ ነው የተለያዩ የመካከለኛው ስራ ጉዳዮችን አንስተናል የኢራንና የእስራኤልን ውጥረት በተለይም ከዚሁ ከሀማስ ጉዳይ ጋር በተገናኘ የሀያሲን ዋረን ህልፈት የተመለከቱ መረጃዎችንም አጋርተናቸኋል ነጻነት ላቀውና ቢንያም ካሲያብናች ቆይታ አድርገናል ቸር ጊዜ ሁላችሁ